everything you're ever eating. Muhammad! Yeah, that's it in here. Junaid, Junaid! Akaf Natal! At Muhammad Reid! እዚህ ቲማቲም አለ ሰቆጣ ቆስጣ ማለት ቆስጣ ማለት በሩ እኮ በግድ ነው የሚዘጋው ነው ተመለከተ ውድ ተመልካቾቻችን እዚህ ጋር ፍሪጅ ውስጥ ጫማ አስቀምጧል ተከፍቶ መታየት አለበት ይከፈት ይከፈት አይ السلام عليكم ورحمة الله وبركاته ودنا يتكبراتش ونجاح ميديا تكتاتيوش اندبنا الله تشو اللي هلاتشو بي اللاتشو بات يا الله سبحانه وتعالى رحمة زنتني متباك عبنا تلاو ان شاء الله زيقار هلات لاتقوش عالو نمان يومكم بلچانو مقنيو بهبرت هنو عندو يتاساد درونيان عالقاتشو اندو تملكتنو بيديو يا هي لاتقين اقر الله يقلقلاتشو عمين بلو بلو عمين ኮምብልቻር ኩበት ምክንያት ለይታለ ምክንያት አለኝ ነገር ግን ከኮምብልቻው በበለጠ ደግሞ ሐርቡን ይላልና አይደል ዛሬ ሐርቡት አመረኛ የሆነ ፏፏቴ ያሳያለሁ ብሎኛል እስኪ ምን አይነት አመረኛ የሆነ ፏፏቴ ነው እንደው ሐርቡ ላይ ያለው የሚለውን ነገር በቪዲዮ ማስመለከታችሁ ሆነ ማለት ኢንሻአላህ በነገራችን ላይ ቁርስ አላበልልኝ ሱብሃንአላህ ያ አላህ ቁርስ ይባል ነገር የለም ምንድነው እጅ ላይ ያለው ምንድነው ያ ሙዛ አለ ወደ ሶስት እኔ ኮርኩ ሰርታ አብ ላይ ነው ያልኩት محمد سعيد ابو ويده انت تسرب ان شاء الله يا من يتكلى ناتي تقطعني عندك انا راسي وجه بدر يجرمي نو بتا ان شاء الله مول فيديون يتكتتر عند باند نسايتش يونال كبيت نوطا نو ود من نار نيرالن كذا هارو منجد كبيتاتين بفيتن قرص نبلالن اباتي قرص مرسات يلبتي قرص نبلالن قرص كبلان بوالا ود هارو غوزو نجمرالن كذا والا ان شاء الله ፏፏቴውን አንድ ባንድ ይዞርን እርሻው ሳይቀር ናም ብዙ ነገር አለ ብቻ እሱን ማስቆኛቸው ሆነ ማለት ኢንሻአላህ ቪዲዮውን ላይክ አድርጉት አሁን በቀጥታ ወደ መንገድ ኢንሻአላህ ይሄ ውድ ማረጊያ ነው ይላል ፎንክ በርቁ በግድ ነው የሚዘጋው ነው ተመለከተ እንግዲህ ውድ ተመልካቾቻችን እንደምታዩት የኛ ግቢ ሁሉም ነገር ያቀፈ ነው የሌለ ነገር የለም ከትንሹ ቅጠል ጀምሮ እስከ ትልቁ ቅጠል ድረስ አለ ያው አረንጓዴዋን ሳያካትት ማለት ነው እቺ እንደምታዩት ከውጭ የመጣሽ ነች የትም የለም እነ ጁነይድ ቤትም የለም እና ወይባይዳን ቤት የለም ስጂ አይተውት ለማያውቁት ቅጠል ነው ለስኳርና ደም ግፊት አይደል መድኃኒት ነው ይባላል እዚህ ከታያችሁ ስኳርና ደም ግፊት መድኃኒት ነው አዎ እንደዛ ይባላል እዚህ ጋር ደግሞ እንትን አገር አለን እዚህ ጋር አገር አለች ይሄ ምንድን እቺ ደግሞ ኮመንት ይባላል ለምንደሚያገለግል ባላቀ እዚህ ጋር ማለን አትክልት ምንድን ዘይቱን ያለን ያው አሁን ዘመን ላይ ነው ዘይቱን እየጠፋ ያለ ተክል ቢሆንም ያ ግን አለ የኛ በቃ የሌለ ነገር የለም እዚህ ጋር ማንጎ አለ ጤና አዳም በቃ የሌለ ነገር የለም ጤና አዳም እስኪ ጁነይድ ታስተለ ዳማ ከሴ እዚህ ቲማቲም አለ ሰቆጣ ቆስጣ ማለት ቆስጣ ማለት ጉራት ጉራት አይ አይ ቆስጣ ቆስጣ እዚህ ጋር ደማ ቆስጣ ይሄ ሰቆጣ አይደል ቆስጣ ቆስጣ አይ ቆስጣ ሰቆጣ አይደል ያ ፎለምታ ነው እና ይሄ በሙሉ አባ ጎመንም አለ አንድ ህግ አክባሪ የለም ተመልከቱ ማስክ የለ ማስክ የለ እና ብቻ ነው ማስክ ያረኩት እኔ ብቻ ነኝ አንድ ህግ አክባሪ የለም ለማንኛውም በላሁን ማስክ አርክ አንተ ማርክ አለስኪን ዲጀሎ አሁን አንተ ስፖርት አሰልጣኛን አሰልጣኛ ማስክ እንዴት አታረግም ሃይ አርክ አቤ ወቀሳ አያችሁ ማክል ህግ ነው ማስከብር
ህግ ጋር አታነካክ። ዶክተር አብይ አህመድ እኔ ሊመርጠኝ ይገባል ጤና ሚኒስትር ቦታ ላይ ይገባል ስላለ ተመርካችቻችን አሁን ደግሞ ቁርስ ለመብላት እንግዲህ የት ላይ ያለን? አርቲ አርቲ ሆቴል ሎጅ መዝናኛ ቦታ ላይ ይገባል እንግዲህ ማለት ነው። አሁን ቁርስ ለመብላት እንግዲህ ወደ መዝናኛ ቦታ ገብተናል። በጣም የሚያምር ቦታ ላይ ነው የምንገኘው ማለት ነው። ውድ ተመልካቾቻችን አሁን ደግሞ የምንገኘው ያ ሆቴል ውስጥ ነው ቁርስ ለመብላት ማለት ኢንሻአላህ። ቀለል ቀለል ያለ ነገር ዘዙ ብዙ ዋጋ የማያስወጣ ብዙ ውድ ያልሆነ ነገር ዘዙ። በርገር ነው ፈልገው አንተስ? እኔ ቸሪ ያመስል አረ በቃ አባቲ። ለማንኛውም ውድ ተመልካቾቻችን ያው ቁርስ አዘን እየጠበቅን ነው ቁርስ ልንበላ ማለት ኢንሻአላህ። ሁላችሁም ቪዲዮ ላይክ ማድረግ እንዳትረሱ። ላይክ ያረጋችሁ ውድ ተመልካቾቻችን አሁን ኢንሻአላህ እንግዲህ ወደ ተባለበት ቦታ እየደረስን እንገኛለን ማለት ነው። አለ አስገራሚ ተአምረኛ ነው ያሉት ፏፏቴ ላይላችሁ ነው። እስኪ ወደዛ እየሄድን አሁን እንገኘው ሀርቡ ከተማ ውስጥ ነው ማለት ነው። ከሀርቡ ከተማ ትንሽ ወተናል አይደል? ትንሽ ወተናል ወረደ ወጣ ብለናል። አሁን ገደል እንግዲህ ልንወጣ ነው። ተራራ ምናምን አቆራርጠን አለ የሚባለውን ፏፏቴ ለመመልከት በጣም ጓጉቻለሁ። ወላሂ በጣም ጓጉቻለሁ። እስኪ እውነት እንደው እንደተባለው ነው ወይስ አይደለም የሚለው ነገር አብረን ምን ይሆናል። ይሄ ልጅ ግን ቅድም ጀምሮ ይጀናጀናል። ኧረ አትጀናጀን በአላህ ኧረ ሼም ነው ቪዲዮ ላይ ወጥ። ውድ ተመልካቾቻችን እንግዲህ እንደምትመለከቱት በጣም የሚያምር እርሻ ቦታ ላይ ነው የምንገኘው ማለት ነው። አሁን ወደ ፏፏቴው እየሄድን ነው የምንገኘው ማለት ነው። ሱብሃንአላህ በጣም ደስ ይላል። ሀርቡ ከተማ እንደዚህ እንደምታምር በደንብ አላቅም ነበር። አሁን ግን ያመንኩ ነው። ለምን ትንሽ ነው የቀረኝ። በመሰረቱ በጣም ደስ የሚል ነው። እኔ ብዙ ጊዜ ራሱ ለማሳየት አስቤው ነበር፣ ግን ሳላሳየ የቀረሁት ቦታ ቢኖር ይሄ ነው። በጣም ያምራል። ወላሂ ሲሪየስሊ በጣም ረቡ ዘላሰዩም እንዴ አሪፍ ነው። ብቻ እስኪ እንደምትወዱት ተስፋ አለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ አሁን ቦታው ላይ ደርሰናል። ኦልሬዲ ውሃው ውስጥ ነው መግባት የቀረን ፏፏቴው ጋር ማለት ነው። ትንሽ ዝቀርላችሁ ኦልሬዲ ይሄው እዚህ ጋር እንደምትመለከቱት ፏፏቴው ጋር ደርሰናል ማለት ነው። ስለዚህ ሙቀት ላበላቡኛለሁ። አዎ እሱ የታወቀ ነው። እኔም ይሄው እዚህ አካባቢ ነው ብዬ እንኳን እንትን አላለኝም። አሁን በጣም ሙቀት አለ አዎ። አይ እንደዚህ የሚካበር ነገር አይደለም፣ ኖርማል ነው እና ጁኔይድ ወይም ጁዲ ማለት ነው በዚህ ፏፏቴ ምን ሪአክት እንደሚያደርግ እንግዲህ አብረን የምናይ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁ? ሁላችሁም በእያላችሁበት የአላህ ሱብሃነሁ ወተዓላ ረህመት እዝነት እንዲሁም ጥበቃ በእናንተ ላይ ሆን ኢንሻአላህ። አሁንም እገኘው እንግዲህ ሀርቡ ከተማ በሚገኘው ትልቁ ፏፏቴ ነው። በጣም የሚያስገርም ፏፏቴ ነው። ተጠግቼ ያሳያችሁ ኢንሻአላህ። ያው እንግዲህ እዚህ ድረስ ነው ያስገባኝ። በጣም ፓወር አለው ከሚባለው በላይ የሚገርም ፓወር ያለው በጣም ያስደስታል። ልብሴ ልሰብስብና በደንብ ተጠግቼ እገባለሁ ኢንሻአላህ። ያው እንግዲህ እንደምትመለከቱት በጣም የሚያስገርም ፏፏቴ ነው። ሱብሃንአላህ በጣም ደስ ይላል። በጣም ደስ ይላል ከመላችሁ በላይ የሆነ ደስ የሚል እርካታ ስሜት አለው። እናንተ መታችሁ እዚህ ቦታ ብትጎበኙ በጣም ደስ ይላል። ለማንኛውም ያው የተመለከታችሁ እንግዲህ
ተመልካቾቻችን እንግዲህ ቦታውን ከወደዳችሁትና በጣም በጣም ደስ ካላችሁ ቪዲዮ ላይክ ማድረግ እንዳትረሱ። ሐቂቃ ቀጭን ሰው ማለት ነው በፋፋቴው ዱፊት ማለት ነው ሊወርቅም ይችላል። ያአላህ ተብቆይ ነው ሌብል አርጌ ቆምኩት ማለት ነው። ለማንኛውም ያ እንግዲህ የተወሰነ ሙቀት አለው የተወሰነ ደግሞ በጣም ቅዝቃዜ አለው። በጀርባው እኮ በጣም ቅዝቃዜ አለው በዚህ በኩልም ሙቀት አለው። እዚህ ጋር ይሞቃል እኔ በጣም ይሞቃል። እንደምትመለከቱ ነው እንግዲህ ከምላችሁና ከማወራችሁ በላይ በጣም አስደስቶኛል በጣም ገርሞኛል። እዚህ ጋር አሁን ወላሂ ከፍተኛ የሆነ ሙቀት አለ እዚህ ጋር በጣም ሙቀት አለ በጣም በጣም ሙቀት አለ እዚህ ጋር ከኋላ ደግሞ ከፍተኛ የሆነ ብርድ አለ። ይሄ ሁለቱ ነው ራሱ አንድ ላይ እንጃ የተለየ ታምር ነው። እዚህ ጋር ሙቀት አለ ወላሂ ከምላችሁ በላይ ማለት ነው። እዚህ ጋር በጣም በጣም ይሞቃል። እዚህ ጋር ሙቀት አለ እዚህ ጋር ደግሞ ከፍተኛ የሆነ ብርድ አለ። ለማንኛውም በጣም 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 ደስ ይላል በጣም በጣም ማለት ነው። እዚህ ጋር ደግሞ ያለውን ነገር የተወሰነ እስኪ ለማየት ሞክራለን። ውሃው ንጹህ ነው ኦሉ ማድረግ ይቻላል ከፈለጋችሁ። ውድ ተመልካቾቻችን ብሬ በሰበሰ ስርኬ በሰበሰ ያልበሰበሰ ነገር የለም። እኔ ራሴ የመስረሴ ያላ ተአምር ነው። ለማንኛውም ያው እንደምትመለከቱት ሀገራችሁ ላይ መታችሁ እንደዚህ ፏ በሉ። የሰው ሀገር ያው የሰው ነው። ለማንኛውም ዩናይትድ እንደምታዩት ጦጣ ለመሆን የሚያደርገው ጥረት የሚገርም ነው። ከላይ ደግሞ መሐመድ ሳይድ ተፈክሩ ሴንተር አለ። እሱ ከሳ ከፍ ከፍ ብሎ ነው ያለው። አው አው ና አረ ካሜራማኑ ካሜራማኑ ሀቢቢ ሀቢቢ እኔን ምን እንዳረጩ ወርቅባችኋል ወይ ተቀርባችሁ ጁኔድ አፍሪቲንግ አፍሪቲንግ ወደ መሬት መሐመድ አራተኝ ጁኔድ ጁኔድ እጠፍናታል አት መሐመድ ሰይድ ተፌ እያታለለ ነው። ተፈኩር ተፈኩር ሴንተር እየመታ ነው ያለው እየተገር አዎ ኦ ያ ያ ያ አረባ አላረጫችሁኝ። አይ ተፈኩር ሴንተር ፈርቷል እየፈራ ነው ያለው ወጥቷል። አሃ እምቢ ብሎ ገባ ተመለሰ ጁነይ ዳረባል ኦ ዳይታል ታላው ኩን ከውየን ፈርቷል። ጁነይድ ነጃህ ሚዲያ Yes!
السلام عليكم ورحمة الله وبركاته. انقليه مزنانيا وطاو درسان تزنانتان فوابلان تلك اهون يتفطروا صيقان تمركتان ورا بيتاشين يتملسن لقنيا لما أتنو أني بتعمل السوينيا بتعمل بتعمل السوينيا البروغرام نبرا انقليه جونيد بستمج رشاني القبان بيه نبرا دقا باس قدرونيا لما أتنو مالت يسون فرح ساي يعني ميان نقرا قنيوت انا بتعمل ترسطانا ودماتشن حساب ميديا وريا بشاكر سوال والدو Hello. እነዚህ ወደ ጁንታሽ ላ አዋ ይሄ ቦታ አጀ ያሰረጥራለ በጣም እና አልহামዱሊላህ እኔ አልበሰበስኩኝ እነሱ በሰብሰዋል ሁለቱ በጣም ደስ ይላል እኔ በጣም ደስ ብሎኛል ሪሊ ሃፒነስ ይሆን በጣም ደስ የሚል ስሜት የደስታ ስሜት ተሰምቶኛል በርግጠኝነት ቪዲዮን ተቆጣላችሁ እናስባለን ቪዲዮን ቆዳችሁ ደሞ ለተለመደው ላይክ ማድረግ እንዳትረሱ ቻናላችን ስኮራችሁ ደሞ ቻናላችን ሰብስክራይብ ማድረግ ደረሱ እንዳረሱ ጁኔዲ ባላሲ ስራ እየሰራ ነው ማራችሁ ምን ያድርግ እጠይቁ እና እንደዛ ነገር ሆነበት ነው ለማንኛውም ደስ የሚል የሆነ ቆይታ ነው ሐቂቃ ያሳልፈውና እርሻ ሆንደ ማሳ ውስጥ ነው የምንገኘው ማሳ የለ መሐመድ ሰይድ ማሳ ተው ኢንሻአላህ ቢሆን ደስ ይለኛል ግን አይደለም ነገር ማሽዋል ይሄ ማሳ የነ መሐመድ ሰይድ ነው ይታያችኋል
በዚህ ጋር ያለው ማለት ነው። በዚህም ጋር ያለው ያው ነው ስላለኝ ነው። ያው ዞሮ ዞሮ የእናንተ እኮ ማለት ያው ኢትዮጵያ አንተ ናት አይደል?